بسم الله الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين وبعد السلام عليكم ورحمة الله تعالى وبركاته إن شاء الله يزاري ورساتنا من هنا من كتاب بلوغ المرام للمؤلف الحافظ ابن حجر العسقلاني ሶስት እንትን አምስተኛው ርዕስና ከዚህ ኪታብ በመጀመሪያው አብይ ርዕስ ውስጥ ከተካተቱት ማለትም ኪታቡ ጧሃራ በሚለው ትልቁ ርዕስ ውስጥ ከተካተቱት አምስተኛ ባብና ርዕስ ላይ ነው ዛሬ የምንመለከተው እና ምንድነው እርሱም ባቡል መስሂ አለል ኹፈይን የሚል አምስተኛ ርዕስ ነው ለምን የመጀመሪያው ኪታቡ ጧሃራ ካሉ በኋላ ባቡል ሚያህ አሉ ሁለተኛ ባቡል አንያ ሶስተኛ ባቡ ኢዛለቲ ነጃሰቲ ወበያኒሃ አራተኛ ባቡል ውዱ ብለው አምስተኛ ወይም ከውዱ በመቀጠል ባቡል መስሂ አለል ኹፈይን ነው የሚሉት እንግዲህ ወአቀበሁ بالوضوء كوضوء يسكتلو بتيهن مسح على الخفين وين بهلت جامواش لاي مابس يميلون لانه من احكام الوضوء ياو كوضوء حقاتوچنا احكاموچ چمر سلاهونا ايه هلت جامواش مابس يميبالو اندو زوم بلن بمانينيوم ساعات عبارا سيزبن مابس مالت هايديلم بدلا عن غسل الرجلين ሁለት እግሮቹን በማጠብ ልውጫ ያውም في الوضوء ውዱእ በሚያደርግበት ጊዜ ነው አንድ ሰው ሻወር በሚወስድበት ጊዜ አይደለም በሁለት ጫማዎች ላይ ስለማበስ የሚናገር የሆነ ባብ ነው በሚል ነው ይሄና አምስተኛ ርዕሳቸውን እንትን ያሉት ምን እንደ ማለት ነው እንዲያጠቃላይ ስናየው ባቡል መስሂ አለል ኹፈይን ማለት ባቡ ዚክሪ አዲለቲ ሸርዕየቲ መስሂ አለል ኹፈይን በሁለት ጫማዎች ላይ ማበስ እስላማዊ አሰራር መሆኑን የሚያመላክቱ መረጃዎች ማብራሪያና መዘከሪያ ባብና ርዕስ ነው እንደ ማለት ነው ባጭሩ ሲታይ ማለት ነው እና ከዚህ ባብ የመጀመሪያ ሐዲስ አድርገው የጠቀሱት የአልሙግራ ኢብኑ ሹዕባ የተባሉትን ከኋላ እንዳስተዋወስኳችሁ የሳቸውን ሐዲስ ነው እንግዲህ አልሙግራ ኢብኑ ሹዕባ ረዲየላሁ ዐንሁ ምንድነው የሚሉት ኩንቱ ማዓ ነብይ ሰለላሁ ዐለይሂ ወሰለም ጋጣሚ ከነብዩ ጋር ነበርኩኝና ከኋላ እንዳልኳችሁ ወደ ሽንት ቤት ሄዱ ዝም ብለው ነበርና ወደ ውጭ ነበርና የወጡት ከዚያ ከሳቸው ርቀው የውዱአሃ ያዝልኝና አቅርብልኝ ብለውኝ ሄዱ ከዚያ ተጠቅመው ከተጸደያዱ በኋላ መጡ ውዱ ሲያደርጉ ነው የሚሉት ፈተወዱአ ማለት ውዱ ማድረግ ያዙ ውዱ እንደጀመሩ ፊታቸውን አጥበው እጆቻቸውን ካጠቡ በኋላ ራሳቸውን አብሰው ወዴ እግሮቻቸው በሚያመሩበት ሰዓት ምን እንዲናደረኩ አሉ فاهويتو لانزعه خفيه አጋጣሚ ያገለግሏቸውና ይخدሟቸው ስለሆነ ጫማዎቻቸውን ሁለት ጫማዎቻቸውን ላወልቅላቸው አሰብኩ فاهويتو مات اي قصدتو وتاممتو لانزعه خفيه ሁለት ጫማዎቻቸው ላወልቅላቸው አሰብኩና ልክ ጫማ እንደሚወልቅ ሰው ወዴ እግራቸው ሳመራ فقال دعهما فاني ادخلتهما طاهرتين አሉ አይ ተው አታውልቃቸው ተዋቸው እኔ ከሐዲስ ንጹህ ሆነው ነውና እነዚህን ሁለት ጫማዎች ለበስኳቸው ተዋቸው ካሉ በኋላ فمسح عليهما رسول الله صلى الله عليه وسلم بالنسو ላይ አበሱ ይላሉ ሐዲሱም متفق عليه بخاري مسلم
የተጋጠሙበትና ሁለቱም የዘከሩት ያወሩት ሐዲስ ነው። እንግዲህ አልሙግራ ኢብኑ ሹዕባ ይህን ሐዲስ መጨረሻ አካባቢ ላይ ነው بعد ما نزلت سورة المائدة ባለፈው የቀራ ነው ውዱ መጨረሻ አካባቢ ላይ የአዩሃ الذين آمنوا اذا قمتم الى الصلاه فاغسلوا وجوهكم ايديكم الى المرافق الى اخر الايه የምትለው የቁርአን አንቀጽ ከወረደች በኋላ ለመሆኑ ምንም ያጠራጥርም እና እዛ ላይ ወአርጁ ለኩም ነበር እግሮቻችሁንም ጣቡ ስለነበረ በግር ማጠብ ለውጫ ጫማዎችን ማበስ እንደሚቻል ሱሐባዎችን ደስታ በደስታ ያደረገ ትልቅ ሐዲስ ነው። ይሄ የአልሙግራ ኢብኑ ሹዕባ ያወሩት ሐዲስ አጋጣሚ ሆኖ ደግሞ ሐዲሱ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ሌሎችም ቢዘግቡትም ወደፊት እንደሚገልጹት ይሄ ብቻ ይበቃናል እና ሁለት ጫማዎችን በማጠብ ለውጫ ማበስ እንደሚቻል ነው ይሄ በተግባር ያሳዩት። ባይሆን ሸርጣቸውንም እዙ ፉቃሃዎቻችን በሰፊው ነው በሁለት ጫማዎች ላይ ለማበስ ብዙ ክራይቴሪያዎችና ቅድመ ሁኔታዎች ሸርጦች አድርገዋል። አንደኛው ጫማዎቹ ንጹህ መሆን አለባቸው። ሁለተኛ ደግሞ ጫማዎቹን በሚለብስበት ሰዓት ካሚል የሆነ ውዱእና ጧሃራ ማድረግ አለበት። ለክ ውዱእ በመናደርግበት ሰዓት ቀኝ ግራችንን ካጠብነው በኋላ ነጠላ ጫማችንን ለብሰን ግራ ግራችንን እንደምናጠልቀው አይነት ከሆነ እነዚህን ኹፎች የለበሳቸው አይሆንም። ለምን ምንድነ ፈኒ አድኸልቱሁማ ጧሂራተይን ጧሂራተይን ያለው من الحديثين كهولت ماچ نغرم كنجاسام نصوكو نو نو ያስገባዋቸውنا ጫማዎቹን የለበስኳቸው ተዋቸው ብለው በሳቸው ላይ አበሱ ነው የሚለን ሐዲሱ። ለዚህም እንግዲህ ፉቃሃዎቻችን ካሚል ውዱእ ካደረገ በኋላ መልበስ አለበት ጫማዎቹም ንጹህ መሆን አለባቸው። ሌሎችም ሸርጦች አሉ። እኔ በጣም በሚገርም ሁኔታ በአሁኑ ሰዓት ኡማው የሚያሳዝን ደረጃ ላይ ደርሷል። እዚህ ባብ ላይ በዚህ ሐዲስ ላይ በተመለከተ ለመናገር የምፈልገው ነገር ምንድነው በካልስ ብዙ ወንዶችም ሆነ ሴቶችም ሳይቀሩ በአሁኑ ሰዓት በዲናል እስላም እየተጫዋቱና እየቀለዱ ያው ማለትም በራሳቸው ላይ ነው የሚቀልዱት የሚያሾፉ የሚመስሉ ሰዎች አሉ። ይሄ ዑለማዎቻችን ወይም አእማዎቻችንን ካየነው የሳቸውን አካሄድና በዚህ ባብና ራስ ዙሪያ ያሏቸው ቀደም እንዳልኳቸው መስፈርቶች ግልጽና ግልጽ ናቸው። በሁሉ መዝሐብ ይሁን ማለት ነው ጫማው ራሱ ጠንካራ ጫማ መሆን አለበት ነው ዝም ብሎ የሚቀደድ ወይም ሐሲፈስበት ወዲያውኑ እንዲካልስ ወዲውስጥ የሚያስገባ ከሆነ ጭራሽ ጫማ ሊባል አይችልም። ሐታ ሰውየው ሙቃዓድ ቢሆን እንኳን የማይንቀሳቀስ እንኳን ቢሆንም ጫማዎቹ የሚያንቀሳቀሱ ጫማዎች መሆን አለባቸው ግዴታ ማለት ነው። እና እዚህ ላይ ባካችሁ ይህን ሐዲስም ሆነ አእማዎቻችን ሁላችንም መዝሐብ የግል መዝሐብ ሊኖረን ይችላል እንዲህ ሐዲስም ካየነው አለል ኹፈይን እኮ ነው ፈመሳህ አለይሂማ ረሱል አለይሂ ሰላቱ ወሰለም በመሰረቱ ካልሳይድ የለም ነበር ጫማቸው። ይሄኮ ከቀን በኋላ እንደው በቅንጦ የመጣ ነገር እንጂ እሱ እንዴት ብሎ ጫማ ሊባል ይችላል? ካልስ ማውለቅ ተስኖን ይቻላል በማለት የራሳችን ራእይ በመጨመር ዲናል እስላም በራእይ እንዲያልሆነ እዙህ ባብ ላይ ሳንርቅ እዙህ የሚመጣልን የሰይድ አሊ ሐዲስ አለ። ያንንም ልብ በማለት በጣም አሁን ዲናል እስላም ዝም ብሎ ሁሉም ባሻ ወረድ ሆኗል እና ባካችሁ ማለት በተለይ አሁን አንዳንድ የሚጠቀሙት ግለሰቦች አሉ ሌዘር አለ ለዝሁ ለመስህ የሚመች አንሄድበትም እንጂ ለጧሃራ ነቱ ያው በመጠንቀቅ ጫማ በሱ ላይ ብንለብስበትም ቢያስሄድ ብንሄድበት የሚያስሄድ ወሃን የሚከላከል ጠንካራ የሆነ ሌዘር አለ ለዝሁ ተብሎ ለመስህ ተዘጋጀ።
ልብ ብለን بنጓዝ ለማለት ነው። ከዚህ ሐዲስ በኋላ ምንድነው ሐፊዝ ኢብኑ ሐጀር ያው እንደ ሐዲስ ይቆጥሩታል ምንድነው የሚሉት ወሊል አርባዓቲ ሊሱነን አርባዓ አለና ተረጋግጧል ነው የሚሉት አንሁ ማለትም አኒል ሙግራት ኢብኑ ሹዕባተ ሐዲሱን ያው ይሄን ሐዲስ አልሙግራ ኢብኑ ሹዕባ ናቸውና ያወሩት አሁንም ከሳቸው ሌላ ሷሃቢ ሳይቀየር ከነሳይ ውጭ አሉት ሱናኑ 30 ማለትም አቡ ዳውድ ተርሚዚ ኢብኑ ማጀህ ማለት ነው ምን ይላሉ አንነ ነብይ ሰለላሁ ዐለይሂ ወሰለም مسح على الخف واسفله በዚህ በሱናኖቹ ሪዋያ እንዴት አድርገው እንዲያበሱትም ከፍያውን ሳይቀር ነው የተገለጸው وفي اسناده ضعف እዚህ ሐዲስ ግን እነዚህ ሱናኖቹ ዘገቡት ሐዲስ መስመር ላይ ከሙግራ በኋላ መስመር ላይ ያው ድክመት አለበት ደካማሰው አለበት ነው የሚሉት ሳውር ኢብኑ የዚድ የሚባል ከጃቢር ኢብኑ ሐይዋ የሚያወራ አለ እሱ ደግሞ ከጃቢር አልሰማም እና ሙንቀጢዕ ነው ሐዲሱ ወይም ሙርሰል ይሉታል በአንድ ተፍሲራቸው ሙርሰል بمعنى ሙንቀጢዕ ነውና ያ ችግር አለበት ነው የሚሉት አሁን እንዴት ነው ይሄ ሐዲስ የሚያስረዳው مسح على الخف واسفله ጫማቸውን ላውንም ታቹንም ማለት ታች ማለት ከምንረገጥበት ያለውን የውጭን ማለት ነው ያው ዑለማዎቻችን ፉቃዎቻችን እንደሚሉት እንዲخط ጣቶችን ዘር በማድረግ ከላይም ከታችም ከተረገዝ በመነሳት ወደ ጣታችን ከላይ ደግሞ ከጣታችን በመነሳት ወደዚህ ወደ ባታችን መጀመሪያ በመውሰድ እንደዚህ አድርገው አብሰዋል ነው ሰነዱ እርግጥ ደካማ ነው ሌላ ደግሞ ይሄን የሚጻረር ሐዲስ በሌላ በዲህና ሰነድ የተወራ ስለአለ እሱን እናየውና እንዴት እንደምናደርገው ጥሩ ምን እንደሆነ እናየዋለን وعن علي رضي الله تعالى عنه قال لو كان الدين بالرأي لكان اسفل الخف اولى بالمسح من اعلى سيدنا علي يراساتشو قوله ነው ምንድነው ይያሉ ያሉት لو كان الدين بالرأي يالو አይደለም እንጂ دين الاسلام በራስ ራእይና አመለካከት አይ እንደኔ ከሆነ በማለት ዲን አልኢስላም አይደለም እንጂ ቢሆን ኖሮ ለካና አስፈሉ الخፊ ኹፍ የምናብሰው ጫማ የታችኛው አካል የምንረግጥበት ማለት ነው ከውጭ ያለው የጫማው የታችኛው አካል አውላ ቢልመስሂ ሚን አዕላ የላኛውን ከማበስ ይልቅ የበለጠ ይሆን ነበር አሉ። ታችኛውን ማበስ ለምን? ስለምንረገጥበት አቧራውን እንኳን እናራግፋለን ትንሽም ስለምናጸዳው ማለት ነው። ይሄ ነበር የሚሆነው። ነገሩ ግን እንዲህ አይደለም። وقد رأيت رسول الله صلى الله عليه وسلم يمسح على ظاهر خفيه ነገር ግን አሉ። እኔ በእርግጥ የምነግራችሁ የአላህ መልእክተኛ የጫማቸውን የላይኛውን ክፍል ሲያብሱ ነው ከላይ ያለው ማለት ነው ከላይ ሲባል በውስጥ በኩል ሳይሆን ከውጭ ያለውን የጫማቸውን የላይኛውን ክፍል ሲያብሱ ነው በእርግጥ ያየሁት እንጂ ይሄን ባላይ ኖሮ እድሉ ባይሰጠኝም የታችኛው ነበር እንዴው ለማበስ በእኛ መለካከትና እንደኔ ከሆነ የምንለው ነገር አይሰራም እንጂ ቢሰራ ይሄኛው ነበር የሚበልጠው ታዲያ ምን ይሆናል አሉ። እኔ ያየሁት ደግሞ በተቃራኒው ነው ታቹን ጭራሽ ሲያብሱ እንዲያላዩአቸው ነው በዚህ ሪዋያ የሚገልጹልን አخرجه ابو داوود باسناد حسن ይሄን ሐዲስ አቡ ዳውድ ናቸው የዘገቡት ሰነዱ ደግሞ ጥሩ የሆነ ሰነር ነው የሚሉት እና የቀድሙና ይህ ያው እንትን ይላሉ ይላያሉ ማለት ነው ቀድሞ ላይ ላሁንም ታችሁንም ሲያብሱ አዩዋቸው ነው እዚህ ደግሞ ጭራሽ ታችሁን ሲያብሱ እንዲያላዩዋቸው ነው ሰይዱን አሊ የሚገልጹት ምናልባት ሁለቱም በተለያየ ጊዜ አይተዋቸው ነው አንዴ ላሁንም ታችሁንም ሲያብሱ ታይተው ነው በሙግራ ሪዋያ ከሆነ በሰይዱን አሊ ሪዋያ ደግሞ ላይኛውን ብቻ ሲያብሱ አይተዋቸው ነው ማለት ቢቻል እንኳን ይሄም እንዲያው ዝም ብለን እንዲስቸግርና አይደለም የምንሄደው ሁለት ዋቂዓ ነው ወይም በተለያየ ጊዜ ነው ያዩዋቸው የሚለውን
ወደዛ ከመንሄድ ይልቅ ያ የመጀመሪያው ደካማ ሰነር ስለሆነ በዚህኛው ለመስራት ምንም የሚያጣይ ጉዳይ አይደለም። ከሆነም ደግሞ ከተጠቀም የነዛኛውንም ይዘን ልክፉቃዎቻችን ላውንም ታቹንም ሁጡጧን ዘር አድርጎጣቶቹን ሳይደጋግማ እንደ ብቻ ቢያብስ ጥሩ ነው ያሉም አሉ። ዋጅቡ ከሆነ ግን ዝም ብሎ ትንሽ ቦታ ከላይ በኩል እንደነካ ካደረገ ቀኙንም የግራውንም ከጫማው የውጭ ክፍል ላይ ማለት ነው ይቻላል ነው የሚሉት እና ላይኛውን የጫማችንን ክፍል ግን ማበስ ግዴታ እንደሆነ ትንሽ እንኳን ቢሆን ማበሱ ግዴታ እንደሆነ ነው የምንረዳው። ሌላ በተረፈ ቅድም እንዳልኳችሁ ራእያችንን አይ ይሄንን ካደረጉ እኛም ካልስ ስለምንለብስ በካልስ እናብሳለን ብሎ ይሄንን ዝም ብሎ ተግባራዊ ማድረግ ሐቂቀተን እንደኔ ከሆነ ዲኑል ኢስላም ከኛ ራእዮችና አመለካከቶች የጥራና የተቀደሰ ነው بنستጋውም አይጠጋውም ማለት ነው። ይሄንን ካሉ በኋላ ለዚህ باب አራተኛ ወይም ሶስተኛ ሐዲስ የሆነው የሶፋን ኢብኑ አሰል ሐዲስ ነው። ሶፋን ኢብኑ አሰል رضي الله تعالى عنه ምን ይላሉ? كان النبي صلى الله عليه وسلم يا الله ملكتنا نبروا يأمرونا إذا كنا سفرا ألا ننزع خفافنا ثلاثة أيام ولياليهن إلا من جنابة. من دي النوالو إذا كنا سفرا أي مسافرين سفرا سفرا ما تنشلم بإسكان الفاء جمع مسافرين سفر إبالال أي مسافرين مسافر بمنوها نبات جزية ያዙን ነበር ማለት አይ አዘኑ ለና ወይረخصو لنا ማለት ነው። ሌሎች ሪዋዎች ቀጣይ ስላሉ በዛ የምን ረዳው ስለሆነ ተዛዙ ግዴታ ነው ማለት አይደለም። ይፈዱልንና ያግራሩልን ነበር مسافر በመን ሆነበት ጊዜ አላ ننزيع خفافنا ጫማዎቻችንን እንዳናወልቅ ثلاثه ايام ولياليهن ሶስት ቀን ከነለሊቶቻቸው የብቻ ካየናቸው ለትን የብቻ ቀን የብቻ ከሆነ ወደ 6 አውቃቶች እና ግዚያቶች እነዚህ በዚህ ግዚያቶች ውስጥ ለ3 ቀን ያክል እንዳናወልቅ ያግራሩልን ነበር አሉ። ኢላ ሚን ጀናባ ለአጅሊ ጀናባ ጀናባ سنሆን እንጂ ወይም ጀናባ ሆነን سنታጠብኝ ከዛው እጭ ለ3 ቀን ያክል እንደማናወልቅ ሲያግራሩልን ነበር አሉ። ወላኪ ሚን ጋኢጥን ወበውል ወነው ነገር ግን ላየእምሩና አንንዚ አኺፋፈና ሰገራ ከወጣን በኋላ እንደዚህ ሽንት ከወጣንና ከተኛን በኋላ ግን ውዱ ስናደርግ በእነዚህ ነገሮች ውዱ ስለሚፈርስ አንድ ሰው ሰገራ ከወጣ ሽንትም ከሸና እንደዚሁም ወታውን ሳይመቻችና ቁጭ ብሎ ሳይሆን በጎኑ ተኝቶ ከተኛ በኋላ ውዱ ይፈርሳል። ያን ጊዜስ አያዙንም ነበር ነው ጀናባ በሆነበት ጊዜ እንደሚያዙን ከነዚህስ በኋላ አያዙንም ነበር ይላሉ። እንግዲህ ውዱ በሚደረግበትም ነው በሚያደርግበት ጊዜ ነው ይሄን መጠቀም የሚችለውም ያልነው ለዚያ ነው። ሐዲሱን አኽረጀሁ النسائي والترمذي النسائي والترمذي ዘግበውታል ወላፍዙ ለ እንዳውም ለፍዙ የትርሚዚ ነው ነው የሚሉት ማለትም እንዳለ የቀደውት ቃል በቃል ያመጣውት ከትርሚዚ ነው። ነሳኢ ላይ ምናልባት ያንዲ ፍየል እንኳን ቢሆን ልዩነት ሊኖር ይችላል ነው ያው ሪዋያው ቢልማዕና ሊሆን ይችላል ይያሉ ነው። ወለፍዙ ለሃሉና ወብኑ ወሱሐሁ ትርሚዚ ወብኑ ኹዘይማ ሁለቱም ትርሚዚና ኢብኑ ኹዘይማ ሐዲሱንም ሶሂህ ብለውታል ነው የሚሉን። ليلو عن علي رضي الله تعالى عنه قال سيدنا علي رضي الله عنه من لالو جعل النبي صلى الله عليه وسلم ثلاثه ايام ولياليهن للمسافر ويوما وليله للمقيم يعني في المسح على الخفين اخرجه مسلم. من دين النبي سيدنا علي رضي الله عنه ملوت نبي عليه الصلاه والسلام ثلاث قن كن ليلتوچاچو للمسافر አስቀምጣዋል እና አድርገዋል ይላሉ። ወየመን ወለይለተ ለልሙቂም ለሙቂም ተቀማጭ ወይም ለባላገሩ ሰው ባገሩ ላይ ላለው ለርሱ ደግሞ
አንድ ቀን ከነ ለሊቱ ማለትም 24 ሰዓት አድርገዋል ወይም አስቀምጣዋል ማለት ምንድን ነው ቢባል تفسير አለው እዚህ ላይ ሐዲሱ يعني رسول الله عليه الصلاة والسلام ለሙሳፊር 3 ቀን ከነ ለሊቶቻቸው አደረጉ በማለት ለሙቂሙ ለተቀማጩ አንድ ቀን ከነ ለሊቱ አደረጉ በማለት ምንድን ነው ያሰቡት في المسح على الخفين በሁለት ጫማዎች ላይ ለማበስ እነዚህን የተለያዩ ቀኖች ፈቅደዋልና አድርገዋል አስቀምጣዋል ነው የሚሉት ሐዲሱ ሙስሊም ዘግበውታል እንግዲህ ሁለቱም አንድ ሰው ሙሳፊርም በሚሆንበት ጊዜ ሙሳፊርም በማይሆንበት ማለትም እዛው አገሩ ላይ በሚቀመጥበት ጊዜ በጫማዎች ላይ ያብሳል ግን ሁለቱም የሚጠቀሟቸው ቀኖች እኩል አይደሉም ሙሳፊር ከሆነ ያው ብዙ ጊዜ እግሮቹን የሚያጥብበት ውሃ ሊያጥረው ስለሚችል ረጅም እና ሰፊ ቀኖ ተሰጥተውታል ይህ ለዚህኛው 24 ሰዓት ሲሆን ለዛኛው ብዙ ሰዓቶች ወይም 3 ቀን ከነለሊቶቻቸው አድርገውላቸዋል ልዩነት ያለው በቀኖቹ እንጂ ለሙሳፊር ብቻ ነው የሚፈቀደው እንጂ ለሙቂም አይፈቀድም ማለትም 24 ሰዓት መጠቀም ይችላል ነው እንግዲህ ከመቸ ጀምሮ እንደሆነ ይሄ ፍልፍቅ በፍቅህ ላይ ጊዜው ከመቼ እንደሚጀምር ይሄ 24 ሰዓት ያልነውና 3 ቀን ከነላሊቶቻቸው ያልነው ከመቼ እንደሚጀምር በፍቅህ ላይ የተበራራና የተገለጸ ነው ውዱ ከፈታበት ሰዓት ጀምሮ ነው ናልባይ ጧት ሱብሂ ውዱ አድርጎ እግሮቹ ከሐዲስም ከነጃሳ የሚጠሩ ሆነው ጫማዎቹ ንጹህ ሆነው ከለበሰ አንድ ሰው ዙህር ላይ ውዱ ቢፈታ ነገ ዙህር ድረስ ሙቂም ከሆነ አለበዚያን የዛሬ 3 ቀን ዙህር ድረስ ይህንን ውዱ በሚያደርግበት ሰዓት ጀናባ እስካል ሆነ ድረስ መጠቀም ይችላል የሚለው ነው ምንረዳው ሌላው عن ثوبان رضي الله تعالى عنه እንግዲህ ثوبان ابن بجدود የሚባሉ مولى رسول الله صلى الله عليه وسلم رضي عنه የነብዩ عليه الصلاه والسلام ባሪያ የነበሩ ያው ከቀን በኋላ ነጻ ያወጣቸው ዛው አገልጋይነታቸው ላይ የቆዩና አንዱ ኻዲማቸው የነበሩት ሰውባን ምን ይላሉ رضي الله تعالى عنه قال بعث رسول الله صلى الله عليه وسلم سريه يا الله ملكተኛ ودي هنا بوتا እና ስፍራ መለስተኛ ያው ባሁን አባባላችን መከላከያ ወይም ጸጥታ የሚያስከብሩ ሰዎች የሆነ ስጋት ስለነበረና ወዲ ሆነ አቅጣጫ ላኳቸው ነው ሰርያ የመጨረሻ በዛ ከተባለ እስከ 400 ድረስ ቁጥራቸው የሆኑ ናቸው ከዛ በላይ ከሆነ ጄሽ ነው የሚባለው ወይም አንዳንዶቹ ሰርያ ማለት ረሱል አለይሂ ሰላቱ ወሰለም አብረው ያልወጡበት ዘመቻ ሰርያ ይባላል እሳቸው የወጡበት ከሆነ ጄሽ ይባላል غزو ማለት ነው የሚሉም አሉ ዞሮ ዞሮ እዚህ እሳቸው እንደለሉበት ግልጽ ነው በአሰ ረሱላህ ሰለላሁ ዐለይሂ ወሰለም ላኩ ነው እንጂ እሳቸው ወጡ የሚል ስለያለው ላኩ ነው فامرهم ان يمسحوا على العصائب يعني العمائم والتساخين يعني الخفاف رواه احمد وابو داوود وصححه الحاكم እንግዲህ ثوبان ምንድን ነው የሚሉት እነዚህ መለስተኛ መከላከያና የጸጥታ አካላቶችን ላኩና ወዲ ሆነ አቅጣጫ ከዚያ فامرهم عززواቸው ነው ልክ እንደዛ እንደ ቀድሞ እንደ ሶፋን ابن عسل حديث يأمرونا እንዲያሉት እዚህም የዛኑ ትርጉም ነው ምንሰጠው فامرهم ማለት فاذن لهم ورخص لهم لنرسم فقبلላቸውና አግራሩላቸው አን يمسحوا على العصائب يعني العمائم ራሳቸውን በሚያብሱበት ጊዜ ምናልባት አየር ሲቀያየር ራሳቸው ሌላ ችግር እንዲያመጣባቸው ጥምጣማቸውን እንዲያወርዱ በጥምጣማቸው ላይ እንዲያብሱና ወተሳኺን يعني الخفاف በጫማቸው ላይ እንዲያብሱ ፈቀዱላቸው ነው ቀኖቹ ያው ከኋላ ስንት ቀኖች እንደሆኑ ለሙሳፊር ተገልጿል በዚህ ሐዲስ ባይጠቀስም ይሄንን አደረጉላቸው ነው የሚሉት ሐዲሱን አህመድ አቡ ዳውድ ዘግበውታል ሐኪም እንደውም ሐዲሱን ሶሂህ ብለውታል ኢንሻአላህ ይህ ርእስ በጣም አስፈላጊና ወሳኝ የሆነ ርእስ ነው በሁለት ጫማዎች ላይ ማበስ የምንለው
ቀደም እንዲያልኳችሁ ካልሶን ምኑን ማበስ አይቻልም እንበል እንጂ ደግሞ በሁለት ጫማዎች ላይ ማበስ አይቻልም ማለት ደግሞ አደጋ ነው። ለዚህም ሰለፎቻችን ከሚስሊ ጧሃዊ في عقيدته التي ذكر فيها عقيدة أهل السنة والجماعة ذكروا بطلي ونرى المسح على الخفين إن أهل السنة والجماعة بهلج أمواش لاي معبس يتشالال بلان النيالان ويم اندي ميتشال النامن على النيالوت لمن يهنن قلس يهونا حديث يهلو النقر عيتشال مالت سلمنان مسعررنا مكاوم سلوهونا ይሄ ደግሞ እስልምና ውስጥ አያቆየንምና በዛ አይነት መልኩ ነው መጠቀም መቻል ያለብን። ህጋዊ ሆነን ብንጠቀመው ምንም ችግር እንደሌለበት እንዲያውም ጥላቻው ካለን ይሄ እንዲለቀን ማድራ ለማለት ነው። ኢንሻአላህ የዛሬውን درسአችን በዚህ እናጠናቀና በሌላ رئيس እስከምንገናኝ جعلني الله واياكم من الذين يستمعون القول فيتبعون احسنه والسلام عليكم ورحمه الله تعالى وبركاته